ነት የህብር ቀለም የከፍታ የፍካታ አዲስ ንጋት የሩ መስከረ ረመዳን ረመዳን ሀገናኘን በፍቅር ዳግም መርሐባ ወግ እናቀርብላችኋለን ዝግጁ ናችሁ ፈይሰል ባከን ማቪ ኢቨንትስ የመድረካችን ድምቀት በጣም ነው እናመሰግነው ለተለያዩ ዝግጅቶች ማቪን ማናገር ይቻላል አጋራችን ስለሆነ እናመሰግናለን ወንድም ፈይሰል ዘነብ ሰይረ السلام عليكم تنشمي اسفرعني نوغنو ما قربو سانبو بفرو عالو دماكو يك ابر سنسراتي يلال يفتر عبالم ايو قواد دنياي عن دادي سننا ليت يالا تكنولوجي فلسفة فتر عن دفار اينا تونو عين لاي متاسرنا يراسن يك ابر سنسرات انديت ليهون اندى ميشل امياسا يغمت مساريانو እንደ ጓደኛዬ እምነት 95% የሚሆነው የመሳሪያው ግምት እውነት ነው። ታዲያ ይሄን ቴክኖሎጂ ኔ ላይ ሊሞክር ቤት ይመጣል። አሁን ያለሁት የራሴ የቀብር ስነ ስርዓት ላይ ነው። ጀናዛ እየታጠበ ስለሆነ ሰዎች ደጃፉ ላይ ፈንጠር ብለው ያንሾካሹካሉ። ወንድሜ ጥግ ላይ ቆሞ ስልክ ያወራል። ውጪ ለሚኖረው አጎቴ የመሞቴን ዜና ለመንገር እየተሽኮረመመ ነው። አጎቴ እንደ ልማዱ ስለ ትምህርት ተቃሚነት በሱ ዘመን ትምህርት ለመማር ዱር ገደሉን አቋርጦ የከፈለው መስዋዕትነት ምናምን ከሰበከ በኋላ ለመሆኑ ዛሬ በምን ትዝብይ ደወልክልኝ ሲል ጠየቀ። ወንድሜ ጸግሩን እየፈተለ አይ ፈይሰልኩ ፈይሰል ምን ሆነ? አይ ምንም አልሆነም ብሎ መሽከርመሙን ሲቀጥል ታዲያ ምንድነው ችግር አለ ሲለው አይ ፈይሰልኩ ትንሽ ሞቶ ለነግረ ብዬ ነው ትንሽ ሞቶ ነኝ ማለት ወዲያማዱ ጓደኞቼ ጀናዛ የታጥቡስኪ ወጣ ተሰብስቦ ያወሩ ይታየኛል። አንዱ ረጅም ትንፋሽ እየተነፈሰ ወይኔ ጓደኛዬ ለስንት ነገር ስጠብቀው ከራሱ አልፎ ለኛም ይጠቅማል ብዬ ስጠብቅ ሞት ቀደመን አለ በቁጭት። ካጠገቡ ያለው ጓደኛዬ አስከትሎ ለኛም ይተርፍ ነበር እንዴት? ሸማቾች የሚሰራ አንድ ዘመድ አለው ዘይት ተቀበልልሃለሁ ብሎ ሳይቀበልኝ ሞተ። ይሄን ብለው ሳይጨርሱ አስከሬኔ ከጥጥብት ክፍል ሲወጣ አይተው አንደኛው እንዲ ጓደኛዬ እንዲ ሲል ጮኸ። እድሜው ረጅም ነው ስለሱ ስናወራ አስከሬኑ መጣ ከሞትኩ በኋላ። ሀበሾች ችግር አለብን ብዙዎቻችን አፋችን ላይ ለመደብን የት ቦታ ማለት እንዳለብን የት ቦታ ማለት እንደሌለብን የማናቀው የሆነ ቃል አፋችን ላይ ጠፋም። ለምሳሌ እኔ አላህ ይርሃመኝና ከመሞቴ በፊት አይ አሪፍ ነው የሚል አጉል ልምድ ነበረብኝ። አንድ ጊዜ ታዲያ ካንዲት ልጅ ጋር ይያወራው በመሃል እንዲያለች ይገርማል እናትና አባቴ በልጅነቴ ነው የሞቱብኝ የኔ መልስ ግን አይ አሪፍ ነው የሚል ነበር። እና ደማቁ የቀብር ስነ ስርዓቴን ይያየው ነው አስከሬኔን ግራና ቀኝ የተሸከሙት ሰዎች ቁመታቸው የተራራቀ ከመሆኑ የተነሳ ቃሬዛው ላይ ቢራቢሮ ስታይል የሞዋኝ እንጂ ሞቼ የመቀበር አልመስልም ነበር። ከቃሬዛው በኋላ የሰማይ ስባር የሚያክል አንድ ግዙፍ ሰው አለ። ካጠገቡ አብሮ ይመድረሳ የተማረ አብሮ አደጌ የቃሬዛውን ጠርዝ ትከሻው ላይ ለማሳረፍ እየዘለለ ቢጥርም ቁመቱ አልፈቀደለትም። እየተሸከመ ሳይሆን እየተጠለለ ነበር የሚመስለው። ሁኔታውን በታሪክ ቋንቋ ለማስረዳት ጀናዛይን አህመድ ግራኝና አጼ ኃይለ ሥላሴ በትከሻቸው ላይ ተሸከሙት ይመስላል። አላህ ራመኝና በህይወት ይያለው አሁን ጀናዛይን የተሸከመው አጭሩ ጓደኛዬ ሁለመናው ያስደንቀኝ ነበር። በተለይ ስሙ ረመዳን ይባላል። እንዳጋጣሚ ሆኖ የአባቱ ስም ሙባረክ ነው። ታዲያ መድረሳ ሳለ ሙሉ ስሙ ሲጠራ እንደነግጥ ነበር። ኡስታዛችን ረመዳን ሙባረክ ብለው ሲጠሩ ሁላችንም ደንገጥ ብለን አላህ ይባርክ ፊክ እንላለን። ሌላ የሚያስገርመኝ ነገር የጺሙ ጉዳይ ነው። ጺም እንዲኖረው አብዝቶ ቢመኝም አላህ ገጩ ላይ ሁለት ፍሬ ጸጉር ብቻ ሰጥቶት በቃ አለው። ታዲያ ረመዳን ሲደርስ የበለጠ ጺም እንዲኖረው ይመኛል። የረመዳን ሙሉ ኑር ከኪሱ ማበጠር አይጠፋም።
ሰላት ሊቆም ሲል ለሱና ያህል ጥርሱን ይፍቅና ጺማሙን ሲያደርጉ እንዳየው ማበጠሪያውን አውጥቶ ሁለት ፍሬ ጺሙን በጠር ያደርጋል። እንደውም አንድ ረመዳን ላይ እናቱ ጋር ሄዶ እስቲ ለጺም ሂና ስጪ ልቀባ ቢላቸው እናቱ በስስት ያዩት መጀመሪያ ዘምዘም ብትቀባ ይሻልም አሉት። ወደ ደማቁ የቀብር ስነ ስርዓት ይልመለስ ከፊት ያለው ግዙፉ ተሸካሚ ወንድሙን አስከትሎ ነበር የመጣው። ወንድማማቾቹ ሰፈራችን ውስጥ የቃ መጫንና ማውረድ ስራ ይሰራሉ ባይናቃቸዋለሁ። ታዲያ ከሰፈራችን ድረስ ተከትለውን እስከ ቀብር ስነ ስርዓት የመጡት ሞት ያሳዝናቸው ወይ ገርማቸው አይደለም። ልክ ጀናዛዬ የኮንዶሚኒየሙ ግቢያችን በር ጋር ሲደርስ መንገድ ዘግተው ቆሙና እኛንም እንጭ ነው ብለው ከተፈጠሩ የመንደሩ ሰዎች አረቃ አይደለም አስከሬን ነው ቢሉ ማንሰማማሉ። በሰፈራችን የመጫንም የማውረድም ሙሉ መብት አለን ብለው ድርቃሉ። በዚህ የተበሳጩ አባቴ እሺ ስንት ነው የምትሉት ሲላቸው ወዛደሮቹ አይናቸውን በጨዋጥበው መኪና ላይ ጭነን አሳጥበን ጉድጓድ ውስጥ አስገብተን አጠቃላይ 5000 ብር ትከፍላላችሁ። አባቴ ተገረመና እንዴ አለ ስሙ እኔ ወልጅ ያስተምር ያሳድግ እስከሞተበት ቀን ድረስ 5000 ብር አላስወጣኝም እኔ ለቀብሩ እንጂ ለተክለው መሰላችሁ እንዴ? ከዛ በመም እንደተስማሙ ሳላቅ አሁን የቀብር ስነ ስርዓቴ ላይ እንደ ሙቀጫ በአግድም ተሸክመውኝ ወደ ጉድጓዱ እየወሰዱኝ ነው። የመጡ ሰዎች ስብጥር ይገርማል። ቤተሰብ፣ የሥራ ባልደረቦች፣ ጎረቤቶች ግራ ያጋባኝ ግን ገቢዎች መኖራቸው ነው። ሁኔታቸው ባስከሬኔ ቀረጥ ሊያስቀርጡኝ ነው የሚመስለው። ሁለት የትራፊክ ፖሊሶችም ይታዩኛል። ምናልባት ትርፍ ጭኝ እንዳልቀበር ይሆናል ብዬ አለፍኩት። የሥራ ባልደረቦቼ ከነሙሉ የካርሜራ ባለሙያቸው መተው የቀብር ስነ ስርዓቴን በሚንበር ቲቪ በቀጥታ ያስተላልፉ ነው። አለቆቼ መሐመድ ፈረጅና ሁሴን ከድር አባቴን በመጎምጀት ያዩ አባቱን ለምን ከሚስ ምሽት ላይ እንግዳ እናደርጋቸው ይላሉ። አዩብና አቡ ሐኒፋ መጃቸውን አጣምረው ቆሟል። አዩብ በቁጭት አይ ፈይሰል ጥሩ ልጅ ነበር ሸር እንጂ ተንኮል አያቀም ይያለ ነበር። ወደ ማዱ ሳማትር አይኔ የሌላ ሰው የቀብር ስነ ስርዓት ላይ አረፈ። አንድ በመኪና አደጋ የሞተ ያብታም ሰው ቀብር ነው። የሞቱት ሰውዬ በጣም የሚወዷት እንድመት ሊያንሸራሽሩ በወጡበት ነው አሉ አዝራኤል ከነድመታቸው ነፍሳቸውን ያወጣው። ታዲያ ታላቁ ልጃቸው ከቀብር ቦታ አስተባባሪው ጋር ሲከራከር ይስማኛል። ልጁ ለድመቷ መቀበሪያ ይቆፈርላት ነው የሚለው። አስተባባሪው ደግሞ በንዴት ይሄ የሰው እንጂ የእንስሳ ቀብር አይደለም ለሰዎች የቀብር ቦታ ከመጠሩ የተነሳ ወደ ጎን የምንቆፍረውን መኝታ ማጥበብ ጀምረናል ስለዚህ ድመትን ጠቅልለ ምጥልበት ጥሩ ቱቦ ፈልጋለሁ። ታዲያ ሰውየው ከኮቱ ስር የታሸገ 10000 ብር ያሳየው ግዴለህም ድመቴን ቀበርልኝ እንጂ እያለ ሲጠጋው አስተባባሪው ግራና ቀኙን ተዟዙሮ አየና ታዲያ ምን ችግር አለው መጀመሪያውኑ ድመቷ ሙስሊም ነበረች አትለኝም እንዴ ብሎ ወንበ ብሩ መንጭቆ ተቀብሎት ቀብር መቆፈር ጀመረ። አላህ ይርሃመኝና ረመዳን ሊገባ ጥቂት ቀናት ሲቀሩት ነበር የሞትኩት። ጥግ ላይ ቆሜ የራሴን የቀብር ስነ ስርዓት ያያየው ምን አለ ያሁኑን ባልደርስ እንኳን ያለፈው ረመዳን የመጨረሻዬ መሆኑን አውቂ በስርዓት በጾምኩ ይያልኩ ቆዝማለሁ። ቀብሬ ተቆፍሮ እንዳለቀ ጀናዛዬን ተቀብሎ ወደ ጉድጓድ ለማስገባት ሰዎች ይጋፉ ጀመር። ሶስት ቁጥር አውቶቡስ መጣ ቲኬት ለመቁረጥ የሚጋፉ ነበር ይመስለኝ። ይሄኔ ሆስፒታል በገባኩ የሆቴል ለማዳን እንዳይጋፉ። አሁን ጀናዛዬን ወደ ጉድጓዱ ሊያስገቡ ሲዘጋጁ ድንገት የሚንበር ቲቪ ዳይሬክተር ቆይ ብሎ ሁሉንም አስቆመ። ሁሉም ጸጥ አለ። ሲአሌክስ የነበረው ሁሉ ዝም ብሎ ነገሩን ለማጣራት ጆሮውን አቆመ። ዳይሬክተሩ ወደ ካሜራማኖች ያያየ ዝግጁ ናችሁ? እሺ ሬዲ ሮሊንግ አክሽን ሲል ለክሶም ቀረጾም ቀጠለ። የኔም ትዝታ ቀጠለ። እኛ ቤት ረመዳን ሲደርስ ቤተሰቡ ሁሉ የሚያነሳው ልዩ ትዝታ አለው። በልጅነቴ አባቴ ነው የሰራሁት ጉድ ረመዳን በመጣ ቁጥር እንዳዲስ የመሳቂያ ርዕስ ይሆናል። አንድ ቀን አባቴ የመግሪብ አዛን እንዳለ ማፍጠር ጀመረ። የሚወደውን ሾርባ ሊጠጣ ሲል አባዬ አልኩት ማንኪያውን ያወዛወዘ በረሮ ይበላል እንዴ አልኩት።
ዝምበለው ደዛስ ሰው ሲበላ እንደዚህ የሚዘጋ ተራ ጥያቄ አጠይቅ ብሎ ሾርባውን ቶሎ ቶሎ ፉት ፉት ብሎት ራቡን አስተጋገሰ ራቡን ካስተጋገሰ በኋላ ወደኔ ዞረና ቀድም ምን ነበር ይጠየከኝ አለ ወዱን ያሻሸ አይ ሾርባው ውስጥ በረሮ ነበር አሁን ግን በረሮም ሾርባውም የለም አልኩት በልጅ አንደበቴ ነው እንደዛ ያልኩት ከዛ በኋላ አባቴ ወሩ ሙሉ ሾርባ ሳይጠጣ ያረመዳን አለፈ ዛሬም ድረስ በልጅ ስራዬ ቢናደድም ሾርባ ባየ ቁጥር ያስታወሰ መሳቁ አይቀርም ዛሬ ግን ያከተመ ይህ ሁሉ ትዝታ አልፎ አሁን አባቴ በሐዘን ታጥሮ ሊቀብረኝ ነው በዚህ መሃል አንድ ጎረምሳ ልጅ ወደ ጉድጓዴ ያሮጠ መጥቶ ወይኔ አባቴ እያለ ወደኔ ቀብር መጣ ሰው ሁሉ ትክረቱን ወደሱ አደረገ ግራ ተጋባው መቼ ነው ይሄን የሚያክል ጎረምሳ ያደረስኩት አባቴ ተጠቀለለው ጀናዘይን ያየ መቼም የዚህ ልጅ ጉዳ ያልቅም ብሎ በግርም ጣፍጥጧል የሚያለቅሰው ልጅ ዞር ዞር ብሎ ሲመለከት የሚያቀውን ሰው ሲያጣ ቀብር እንደተሳሳተ አወቀ እንባ በማባከኑ እየተናደደ ወደ ሌላ ቀብር ሄደ ከዛ ብዙ ሰዎች ተሸክመውኝ ወደ ቀብር ያስገቡኝ ይያለ ባለ ቴክኖሎጂ ጓደኛዬ ካይኔ ላይ ማሽኑን ነቀለው አለቅጥ ማልቀሲን አይቶ ትንሽ አረጋጋኝና ወንበር ላይ አስቀመጠኝ ራሱ የፈጠረው ማሽን አይኑ ላይ አጥልቆ የራሱን የቀብር ስነ ስርዓት ይመለከት ጀመር ከትንሽ ደቂቃዎች በኋላ እሱም ያለቀሰ መጥቶ አጠገብ የተቀመጠ ያለቀሰ ያንተ ቀብር ይሻላል ሲለኝ በቸልታ አየውትና አይሻልም ባክ ምንም ቢሆን ያንተ ከኔ አይብስም አልኩት አረ ይብሳል እኔኮ ማዘጋጃ ነው የሚቀብረኝ አለ ሽክራ በጣም ከፍታየ ፍካታለ አዲስ ንጋት የሩ መስከረ ረመዳን ሀገናኘን በፍቅር ዳግም